ነርቭ እንግዲህ አንደኛው ያካላችን ክፍል ነው። እንደው ለግንዛቤ ያክል እንዲሆን ነርቭን በሁለት ከፍለን ማየት እንችላለን። ከምናው ሴንትራል ነርቭ ሲስተም ይሉታል ወይንም የማዕከላዊ ነርቭ ክፍል። ይህ በዋናነት አይምሮአችን ጭንቅላታችን እሱን ይጨምርና ከዛ የሚቀጥለው ስፓይናል ኮርድ ወይንም በጀርባችን አከርካሪ አጥንት ውስጥ የሚገኘው ስፓይናል ኮርድ። እነዚህ ሁለቱ የነርቭ ክፍሎች ማዕከላዊ ወይንም ሴንትራል ነርቭ ሲስተም ይሏቸዋል። ሌሎቹ ነርቭ ደግሞ ታችኛው የነርቭ ክፍል ሲሆን አጠቃላይ ከጭንቅላታችን ፊታችንን ይጨምርና አንገታችን እስከ እግር ጥፍራችን ድረስ የተዘረጋ የነርቭ ክፍል ወይም ስርዓት ነው። እንግዲህ የነርቭ ስርዓት ስናስበው በዋነኝነት የሰውነታችንን እንቅስቃሴ ስራ የሚያከናውን የሚቆጣጠር ክፍል ብለን መናገር እንችላለን። ተቃለ የነርቭም ይሄ ነው ምልክቱ ተብሎ የሚነገር ነገር የለውም። ህመሙ ምልክቱ የሚወሰነው ህመሙ ያጠቃው የነርቭ ክፍል ከሚሰራው ስራ አኳያ የሚያመጣው ምልክት ነው የሚወሰነው። ለምሳሌ የአይምሮ ክፍላችን ወይንም ይሄ ሴንትራል ነርቭ ሲስተም ብሬንን ብንመለከት እዛ ላይ የሚደርስ በሽታዎች ብዙ ነገሮች ሊያመጡ ይችላሉ። በተለይ ብዙ ጊዜ አሁን በህዝብ ዘንድ ቢታዩ የሚችሉ ነገሮች ሰውነት እንዳይንቀሳቀስ ማድረግ ወይም ፓራላይዝድ የምንለው ይሄ በተለምዶ የመጣል ህመም የምንለው ወይም ኢፒለፕሲ ብለን የምንጠራው፣ የመርሳት ችግር፣ ሰውነት የመንቀጥቀጥ ችግር፣ ሰውነታችን አንዳንዴ ስሜት አልባ የመሆን ነገሮች፣ የመርሳት ችግሮች፣ ራስ የመሳት ጉዳዮች፣ ራስ ምታትን ጨምሮ የተለያዩ ምልክቶችን እንደ ህመሙ አይነትና እንደሚያጠቃ ክፍል እንትን የታችኛውን የሰውነት ክፍላችን የነርቭ ክፍላችን ደግሞ እሱን በተለያየ አይነት የሚጠቃል። ብዙ ጊዜ የታችኛው የነርቭ ክፍልም እንደው ትንሽ ሄድ ለማት ለሁለት ብንከፍለው ማዕከላ እሱም ደግሞ የሰውነት የሚያንቀሳቀስ ሞተር ይሉታል እና ሰውነትን ደግሞ ስሜት ዋሰትን ላይ የሚያገለግል ሴንሰሪ ይሉታል። ስለዚህ ሞተሩ ወይም ሰውነት የሚያንቀሳቀሰው ክፍል ሲጎዳ እንደገና ሰውነታችን አለመንቀሳቀስ ፓራላይዝ መሆን ነገር ያመጣል። የስሜት ዋሳትን ደግሞ የሚነካ ከሆነ እጃችን በድን መሆን ወይም ማቃጠል፣ መደንዘዝ ሊያመጣ ይችላል። እና በአጠቃላይ በአጭሩ ለመናገር የነርቭ አንድ የተወሰነች አካል ስላልሆነ ሁሉንም የሰውነት አካላችንን የሚቆጣጠር ስለሆነ ነርቭ ሲስተም ምልክቶቹ እንደሚጎዳው የነርቭ አይነት ይወሰናል። ኢንፌክሽን የሚባለው በዋነኝነት መወሰን እንችላለን። ኢንፌክሽን ስንል የኢንፌክሽን ምክንያቶች ቲቢ፣ ልክ የሳምባ ቲቢ አለ እንደምንለው ሁሉ የነርቭም ቲቢ አለ። ባክቴሪያዎች አሉ። ባክቴሪያ በአማርኛ ትርጉም የለውም። ሌፕረሲ ወይም ስጋ ደዌ፣ ሲፊሊስ ወይም ቂጥኝ የሚባሉት፣ ሌላስ ደግሞ ቫይረስ ጋር በተያያዘ የሚያመጡ የኢንፌክሽን ምክንያቶች አሉ። በብዛተኛ ሀገር የሚታየው HIV እና አሁንም ራሱ በወቅታዊ በሽታ ኮሮና ቫይረስም አንዱ የኢንፌክሽን ምልክት ነው። ሌላው ተመሳሳይ ከኢንፌክሽን ጋር የተያዘ በእንግሊዘኛው ኢንፍላማቶሪ ይሉታል ወይም የሰውነት መቆጣት ጋር በተያያዘ የሚመጡ የነርቭ ህመሞች አሉ። ሌሎቹ ከደም ዝውውር መታወክ ጋር የሚመጣ የነርቭ ችግር አለ። ለምሳሌ ጥሩ ምሳሌ ስትሮክ ብለን መጥቀስ እንችላለን። ሌላ የተለያዩ የምግብ እጥረቶች ጋር በተያያዘ የነርቭ ችግር ሊመጣ ይችላል። ቫይታሚን ማይነራሎችን ጨምሮ እንደዚህ አይነት ችግሮች ሊያመጡ ይችላሉ። ሌላው ከተለያየ መድኃኒቶች ለተለያየ ጉዳይ ተብሎ የሚሰጡ መድኃኒቶች እንደዚሁ የነርቭ ችግር ሊያመጡ ይችላሉ። ከካንሰር እና ከካንሰር ህክምና ጋር በተያያዙ ነገሮች ላይ እንደዚሁ የነርቭ ችግር ሊያመጡ ይችላሉ። እና የነርቮች ማርጀት ወይም እርጅና እንበለው ጋር በተያያዘ የሚመጣ ችግር አለ። ጥሩ ምሳሌ መስጠት የምችለው እንደ ፓርኪንሰን አይነት በሽታዎች፣ የመርሳት ችግሮች። ሌላው ከቤተሰብ ጋር ተያይዘው የሚተላለፉ የተለያዩ የነርቭ ህመሞች አሉ።
ጥሩም ሳይብሰት እንደ ራስ መታት አይነት ህመሞች እነዚህ በቤተሰብ የመታለፍ ባህሪዎች አሏቸው። ሌላው ዋናው ምክንያት ሊሆን የሚችለው ደግሞ የተለያዩ አደጋዎች መጥቶችን ጨምሮ መኪና አደጋዎችን ጨምሮ እነዚህ ሁሉ ምክንያት ሊሆን ይችላሉ። የተወሰኑት ደግሞ ጭራሹኑ የመጡበት ምክንያት የማይታወቅም ቁጥራቸው ቀላል የማይባል ህመሞችም አሉ። ስለዚህ ምክንያቶቹ ብዙ ናቸው። መከላከል ይቻላል? ያው ብዙዎች ህክምናዎችን መከላከል እንችላለን። ለምሳሌ ከምግብ እጥረት ጋር ተያይዞ የሚመጡ ነገሮችን በተቻለ መጠን አቅም በፈቀደ መጠን የተመጣጠነ ምግብ በመውሰድ ማስተካከል ይቻላል። ከደም ዝውውር ጋር የሚመጡ ችግሮች ወይም ስትሮክ ለምሳሌ በተያያዘ መገንጥኖች ላይ እሱ ብዙ የሚያጋልጡ ነገሮችን መከላከል ይቻላል። ለምሳሌ ዋነኛው ስትሮክ አጋላጭ እንደ ደም ግፊት፣ ስኳር፣ ኮሌስትሮል፣ የልብ ህመም፣ በቂ ኤክሰርሳይዝ ወይም እንቅስቃሴ አካል እንቅስቃሴ ያለ ማድረግ፣ ሲጋራ ማጨስ፣ በጣም ከመጠን ያለፈ መጠጥ መጠጣት፣ እነዚህ ነገሮችን ጥንቃቄ አድርገን ማድረግ የሚገባ ነገር እያደረግን መከላከል እንችላለን። የስኳር ህመም ስትሮክ ብቻ ሳይሆን ሌላም የሰውነት የነርቭ ክፍል በተለይ እግር፣ እጅ የማቃጠል የመደንዘዝ ስሜቶችን ሁሉ ስለሚያመጣ እንዲያውም የነርቭ ችግሮችን ከሚያመጡ ዋነኛ ችግሮች አንዱ ስኳር ነው እና ስኳርን በማስተካከል ጥሩ ቁጥጥር በማድረግ መከላከል ይቻላል። ህክምናው እንደ ህመሙ አይነት ይወሰናል። አጠቃላይ ለነርቭ ህክምና ተብሎ ይሄ ተብሎ የለም። እንደ ህመሙ አይነት ይወሰናል ህክምናው። ለምሳሌ አሁን በእኛ ሀገር በብዛት የሚታወቅ የሚጥል በሽታ ወይም ኤፒለፕሲ የሚባለው ብዙዎች ከመንፈስ ጋር ከሃይማኖት ጋር ስለሚያገናኙት ያው ይሄ ያክምና የሚድነው ከመንፈስ ጋር ወይም ከሃይማኖት ጋር በተያያዘ መንገድ ብቻ ነው ብሎ ስለሚያስቡ ህክምና እንደሌለው አድርገው ይወስዳሉ። ግን ኤፒለፕሲ ወይም የሚጥል ህመምን ማከም ይቻላል። አስፈላጊውን ህክምና ሰጥቶ የሚጥለውን ነገር መቆጣጠር ይቻላል። ሌላው በብዛት ያለ ራስ ምታትም አይነት ህክምናዎች የራሱ ህክምናዎች አሉት። ስትሮክም እንደዚሁ ህክምናዎች አሉት። እንደ ህመሙ ይሄ ብለን ባጭሩ መናገር ይቻላል። እንደ ህመሙ አይነት ህክምና አለ። ነርቭ ስንል አንዱ የአካላችን ክፍል መሆኑን ሰው እንዲያውቅ ሰውነታችንን እንቅስቃሴ ስራ የሚቆጣጠር የሚያከናውን መሆኑን እንደ ማንኛውም የሰውነታችን ክፍል ሳምባ፣ ኩላሊት እንደዚህ እንደምንለው እነሱ በተለያየ ህመም እንደሚጠቁ ሁሉ ነርቭም በተለያየ ህመም ይጠቃል። ምንም የነርቭ ስለሆነ ወይም ከአይምሯችን ጋር ስለሚገናኝ የተለየ ከሌላው ህመም የተለየ የሚያስፈራ ወይንም መንፈሳዊ የሆነ ነገር የሚያጠቋ ነገር የለም። አሁን ሰው ሲጥለው ራሱን ሲስት ብዙዎቻችን በእኛ ጋር ያለው ግንዛቤ ከመንፈስ ጋር የሚያዘው አይደለም። እንደ ማንኛውም የሰውነት ክፍል በተለያየ አይነቶች ይጎዳል፣ ይታመማል፣ ምልክት ይመጣል። ስለዚህ ህመሙ ለሌላው ሰውነት ክፍላችን እንደምናደርገው ጥንቃቄ ለነርቭም ማድረግ የምችሉን ጥንቃቄ ማድረግ እንዳለብን፣ ህክምናውም እንደ ማንኛውም የሰውነት ክፍላችን በዘመናዊ ህክምና እርዳታ እንደሚያገኝ ሁሉ የነርቭም ማግኘት ይችላል። የህመሙ የእርዳታ አይነት እንደ ህመሙ ይወሰናል። ከዛ ቀጥሎ ደግሞ የማይድኑ ህመሞች ካሉ ደግሞ በሪሃብሊቴሽን ወይንም ሰውየው እንደገና በዛው ባለው በአካል እንዴት መኖር እንደሚችል የሚሰጥ አይነት ህክምና ስላለ በሱም አግዘ ነው ቀሪውን ህይወቱን የተሻለ ህይወት ራሱን ችሎ ለራሱን በራሱ አስተዳድሮ እንዲኖር ማድረግ የሚቻልበት መንገድ ስላለ እንደ ማንኛውም የሰውነት ክፍላችንም እሱም ህክምና እንደሚያገኝ ግንዛቤ እንዲኖር ያስፈልጋል ባይ ነኝ።